عند أبابا لما نشان السان بزوري أتشن يمي كساتو بنو يمي تشكمنا أتشو يازنا أتشو نغروج تشكمنا أتشو من زلقة وموني سلاهونن ويم رقم أمارات سلالي لنساي هون كلا أتشل لاي كشك ماتشل لاي بنا نسا أتشو ويم كان تلت ألنو تكشا أتشل لاي بنا ورد أتشو يمي قودوت نغر يمي أتفوت نغر سلمي بزانو انديت بيوات أتشن تشكمنا أتشو يزلق ناتشو يتاكمون نغروش من دن أتشو تشكمنا أتشو بنا ورد أتشو رقم ويمي قالون نغروش من دن أتشو تموكرو أتشو بزي من قد دقمو يلفو سووش مني مسلال يبونا ساعت لينت زاري بابونا ساعت أتشن نمكا كرالة آتو تفرع تسفاي ساحلو نجي الله تشو متشالو بيت آم يمنو داتشو بزو تشاتشنن يك أرزون أباتنا تشو أبابا تسفاي ندوم يلفو سامنت بجواتا بجيم ساعت أتشن لي بدن بانستان أتشو نبرا زاري لجاتشون آتو تفرع تسفاي ساحلون انقرار رجي قابجو عالو اندي تنقرار الرقوين كأباتو تاريك وغ باهل سرعات سايوتا يتوبيا يهونو تنتاوي يهونو موزيكا وچين سئلاتين يفلق نون قدير روك أبن فلق أتو تفرع غاري قنيال يعني نسبسبو ندو باهل ند تاريك يزو يزر لك أنونا كواغون نتجاو تعلم بيه قابس كون كان دانا مدى كون دانا قويوشي أنت انكوان عطبين يامتو نو مباري اللي بس تلا اللي بزوك زيغن فكربتاتشن أنت إنا يالكوتو شكري اللو شكري اندي من الله داداك زاويرو بسكي انجدي لمن نشان السهون بتاو يمنا كبراتشو عباتاتشن يتوبياوي عبات يبزو يولاتشن ام عبات ميان نگا قرون كرباتشن يهونو عباتنا اتشو عبات اسفاينا سلساتشو تنشن زكراتشونا ودى حساباتشن انقبال او انجدي عباتي دبي لكون لسراو سيطاتار لو يدورو ك تياتر مسرات جمرو كبيراي تياتر وي قداواي لسلاسي دبرو يبالو بزاغزي كزاغزي جمرو اسك تيليفزيون طابيا يلجوج غزي بروغرام اسكا قربا غزي درس لموياو بتام ميطاتار تاتاري انقلف ما وسدو حساب ለነገር ሐሳብ ካሰበ የሚሰራው ነገር ቀድሞ ለማሰብ ብዙ ተጨንቋም ታታሪ ሰው ነበር በጣም አው እንደውም ለዚህ ሐሳብ ሳስብ ምንድነው ያየሁት አባባ ተስፋ የተሸከሙት ኢትዮጵያዊነት አለ ማንነት አለ እንደውም በዘመኑ ዕቅናውም ዝናውም ሲሆን እነዛን ነገሮች ትውልድን ሀገርን ወይም ደግሞ ኢትዮጵያን ከማስቀደም ይልቅ ገንዘብን ጥቅምን ቢቀደም የተሻለ ህይወት ይኖራቸው ነበር ነገር ግን እሳቸው ፍጹማዊ የሆነ ሞያ ፍቅርና ኢትዮጵያዊነትን ተሸክመው ነው የቆዩትና እሱን እንዴት ነበር እስቲ ሚለው ከሐሳባችን ጋር አቆናኝተን እናንሳ በዛ ጊዜ የነበሩ ሰዎች ባለሙያዎች በሱድሜ የነበሩ ለሞያቸው ሙት ነበሩ ሞያቸውን ያከብሩ ነበር ሙያ ማክበርና መውደድ ደግሞ እንዴት ትልቅ ጸጋ ነው ገንዘቡ ላይ አልነበሩም ያ የተሰጣቸውን ስራ በቃ በትልቅ ደረጃ ቆንጆ አድርጎ መስራትን ነበር ለማረግ ነበር የሚጣጣሩት ስለዚህ ቢበስለኛል እንግዲህ እናንተ እንዴት ትቀበሉት ነበር እንደ ቤተሰባቶ ተፈራሁን አንዳንዴ ለብዙሃኑ ሰዎች የተሸከምናቸው ነገሮች ለአንዳንዴ ጊዜ እንደሞኝነት እንዴት ነው ይሄ ሰው እንዴት እኮ ብታደርግ እንዴት እኮ ብትሆን ይሄን እኮ በዚህ መንገድ ብታረገ ወይም ከተሸከምከው ነገር ላይ ላይ ያስቀመጥከው ነገር ጥለ ይሄኛውን ብትሸከምኩ ጥሩ ትሆናለህ ብለው የኛን ሸክም እንደሞኝነት የሚቆጥሩ አሉ። እንዴት ነበር በቤተሰብ ውስጥ እናንተ? በቤተሰብ ውስጥ እንግዲህ ገና ከጋብቻው ጀምሮ ነው በወሬ በሰባውዳ ትንሽ የተናቀመው አይነት ነገር ነበር። በዘመኑ አዎ በዘመኑ ዝምርና ነው የሚባለው ያዝባሪ እንትን ኤኒዌይ እንኳን እና ነፍስ ካወኩኝ ነው ይሄን ጥያቄ በጠየቀ ጀመርኩኝ። በዛ ጊዜማ ልጅ ነኝ። አሁን ራሱ መጨረሻ ላይ ብዙ የማስተዋቂያ ድርጅቶች ይበጡ ነበር ለምሳሌ ብስኩት ወዘተ እንደዚህ እና እኔ የኢትዮጵያ ልጅ አልመርዝም እኔ ቤተሰቡ እንደዚህ እንዲሆን አልፈልግም እንዲወቅሰ ያልፈልግም በሚል ጥቅማ ጥቅም የሚባለው ነገር በሙሉ ይሰርዛል ለምንድነው ልጆቹ ወደ አጉል ነገር ይሄዱ ነው በሱ አስተሳሰብ ነው እኔ ማወራው አሁን እንዲለምዱ አያስፈልግም
ترف نجر اندي بيتسب اندغنا ماست اندي استجرو الفلغم ببيتسب مرغمن الفلغم يليلاون حزب لج كنا بيتسب ما اكبر مالت لاني تلك هيمانوتاينت نونا ብዙ እንደዚህ እንትን ያላቾ ነገሮች አሉ። አንዳንድ ጊዜ ሰዎች የተሸከማቸው ሸክሞች ሰዎች ይፈረጃሉ እንደ ቤተሰብ እንደ ልጅ ይሄን እኮ ቢሆን አባዬ ለምን ይሄን አታደርግም ልጆችም ይሄን ለምን አታደርግም ይሉ ነበር እሳቸው ፍጹም ለሙያቸው የተሰጡ አባት ስለነበሩ እንዴት ነበር የቤተሰብ አቃብ በባለቤታቸው የነበረው ነገር ምን ይመስላል በባለቤቱ በእናቴ ማለት ነው እናቴ ለእናቴ ሁሉ ነገር ነው የሚያሟላው የሚገርምሽ በነበረው አነስተኛ ደሞዝ ጊዜውም ጥሩ ነው እንደገና የመጠጥ ሰው አይደለም የሚባክን ሰው አይደለም ቤቱ ነው በጊዜ የሚገባው እና እናቴ በደንብ ነበር የሚከባከባት ያው ለቤቱ ማለት ነው ለቤት ላለ አስቤዛም ሆነ ቤት ለሚን እንደውም በትርፍ ነው የሚያደርግ የነበረው አዎ ብቻኛ ልጃቸው ከነና ካባቴ ተወለድ ካንተ ብቻ ነው አዎ አዎ አንተስ እንዴት ነበር እንደ አባትነት የቀኛን እንግዲህ ብዙዎቻችንን ቀረጹ አባባ ተስፋዬ ገና ልጆች ብለው ከሰላምታቸው ከትህትናቸው ከተረታቸው ጀምሮ ልጅነታችን ላይ የሰሩብን ትልቅ ነገር አለ እንደ ቤት ደግሞ ምን አይነት አባት ነበር እንደ ቤት በጣም ጥሩ አባት ነበር አባቴ ስለሆነ ይሄን ያህል እንትን እንዳልለው እንዳልክብ እንጂ የመጨረሻ በጣም ጥሩ ሰው ነበር አባቴ እንኳን ለቤቱ አይደለም ለውጪ ሰው የሚተርፍ ሰው ነበር ሳይጠየቅ የሚያደርግ ፊትን አይቶ የሚረዳ ሰው ነበር ከዛ በኋላ እንግዲህ ወደ አንተ ደግሞ ህይወት ስንመጣ ያንን ነገር ታሪክን ባህልን ጥበብን ይዘህ መጣ ማለት ነው ያንን ለመሸከም ፍቃደኛ ሆንክ እንዴት ነበር ወደ እሱ ሄድከው ብዙ ትምርት አለው እዛ ውስጥ ያባቴ ውጣ ወረድ በማይ ጊዜ አባቴን ሸክም አሁን ለምሳሌ ትግስተኛነትን ታጋሽነትን ቀደም እንዳልኩሽ ያው ሃይማኖት አይደለም ባህላችን ሸክምን አንድን ስራ አለመታከት ስራን መውደድ አልሳካ ሲል ተስፋ አለመቁረጥ አውዴ ሰውዬ ሀያው ተሸክሞ እኮ ምን አይነት ክብደት ነው ያለው እሱ የተሸከመው ክብደት ማንንም ሰው እንትን አላሉ አልተሸከሙ ግን ብዙ ነገር ነው ያዳ ነው እዚህ መሃል ብዙ ህዝብ አዳነ ብዙ ህዝብ አባቴ በቃ ትክክለኛ ምሳሌ ነው ለአባቴ ብዙ ትውልድ ቀርጿል እንደምሰማው እንግዲህ ከኔ ጀምሮ አባቴ እኔ አባት ብቻ አይደለም የድፍን ኢትዮጵያ በዛ ጊዜ የነበሩ አሁን አባቶች ሆኑ አያቶች ሆኑ የነሱ ሁሉ አባት ነው ስለዚህ እኔም እንደነሱ ነው እንትን ያልኩ እንደውም አንድ ጊዜ በዚህ ባል ገርሽዳ አንድ ጥፋት በዚህ ሳምንት ካጠፋው ይሄንን የሚመለከት ተረት ይወራል especially ያ ለኔ ነው የሚመለከተው እና የበኛ ናቸው በጣም አዎ እንደዛ ነው እና በዲሲፕሊን ነው ያደግነው ያው እንግዲህ እኔ ብቻኛ ነበርኩኝ እንደወታደር ቤት ማለት ነው ሁሉ ነገር በደንብ የተቀረጸ ነው እንደዛ ነበር እድገቴ እና ግን ብዙ ጠቅሞኛል በጣም ብዙ ስራን አለመናቅ ስራ መስራት ገንዘብ ላይ አለማተኮር ገንዘብ ሁለተኛ ነገር ነው መጀመሪያኛ ነፍስ ስላለን አለም እኛ ስላለን ስራ እንሰራለን ገንዘብ ሁለተኛ ነገር ነው እንግዲህ ይሄ በእኔ አስተዳደግ ነው በአሁኑ ጊዜ ብዙዎቹ ይስቁብኛል ገንዘብ ሁለተኛ ነገር ነው እንደዚህ ግን አስቦ ከተከደ ምኞትሽን በሙሉ ታገኛለሽ እኛ የፈጠርነው ነገር የለም እኛ ከእግዚአብሔር ልበለው እኔ እግዚአብሔርን አምናለሁ ከእግዚአብሔር የሚሰጠንን መቀበል ነው እኛ ደግሞ ምኞታችንን ይዘን መስራት ነው አሁን ይሄን ነገር እፈልጋለሁ ብሎ ያን ስራ መስራት ነው
እዚ ላይ ነው እንግዲህ ትልቁ ነጥብ ያለው ባሁኑ ግዜና የድሮ ያኔ ለዚ ነው ስራሽም በፍቅር ነው የሚሰሩት ግን ተቸግረው አውቁም እኮ 90 ብር ይሁን ደሞዙ 70 ብር ይሁን 11 ብር ይሁን 200 ምናምን 1000 ብር ደርሰው ነበር ያው ነው ገብቶሻል እና በረከት ነው የሚባለው የእግዚአብሔር በረከት በአፋችን እንደቀላል እንለዋለን እንጂ በጣም ከባድ ነው በረከቱ በረከቱ በጣም በጣም ከባድ ነውና ለበረከት መብቃት ማለት ሙያን አክብሮ ሰውን አክብሮ ሰውን ሳይጎዳ የሰውን ላብ ሳይበሉ የሰውን ስራ ሳይቀሙ አሁን ስራ ሁሉ የሚቀባበት ጊዜ ሆኗል ሐሳብ ሁሉ የሚቀባበት ጊዜ ሆኗል ምን ሸከሙ ምንም አይደለም ሸክሙ አይከብድም ጤና እስካለን ህይወት እስካለን ድረስ እንደው ሸክም እንለዋለን እኮ እንጂ አህያውን አልተሸከሙ ግን የሐሳብ በሐሳብ እንሸከመዋለን ጊዜ ትልቁ ነገር ይመስለኛል ጊዜን ያወቁናቸው አይደል ሸክሙን መቼ ማውረድ እንዳለባቸው ያውቃሉ መቼ እንደተሸከሙት ያውቃሉ ሰዎች ምንም ቢሏቸው የጊዜ ዳኛ መሆኑን አውቀው ይሸከማሉ ጥበበኛ ሰዎች ከሳቸው ውስጥ አባባ ተስፋዬም አንተም አሁን ከምትሰራው ስራ ጋር አገናኝተን ስለ ጊዜ ማውራት እንችላለን ጊዜ እንግዲህ እንደ ጊዜው መሆን ነው የሚባለው ነገር እኔ አልደግፈው እኔ እንደ ጊዜው አይደሰው አይደለሁ እኔ ፊደል ቆጥሬ ያለው ግን እንደ ፊደል እንደቆጠረ ሰው አይደለም እንደ ጊዜው አይደለሁም እሺ ግን የድሮን ጊዜ በራሴ ዜ ወይ ፈሊጥ ለማስተጋባት ወክራለሁ ገባሽ አባባለ ወይ ለመከወን ወክራለሁኝ ብዙ ዲፕሎማት አይደለሁ ይሄ ማስመሰል ነገር ብዙ አልፈጠረብኝም ግን መጀመሪያ አክብሮት ነው ይሄን ነገር ሊሸፍንልኝ የሚችለውና በአክብሮት እንደዚህ ቅደም ተከተሎቹን በእንትን በማለት ጊዜን ተቀምበታል አዎ ጊዜን ይቀደሙናቸው ብዬ ነው ማስበው በተለይ አባባ ተስፋይ አዎ ጊዜን ቀድመውታል አንዳንዴ ሸክሙ ጊዜያዊ መዳረሻው ግን በጣም ዘላለማዊ መሆኑን የሚያውቁ ሰዎች አሉ አንዳንዴ ስንሸከም ከኛ ያለፈ ይሆናል ለምሳሌ በቤት ውስጥ ልጆቿን ለማስተማር አስቸጋሪ ትዳር ሁኔታን የምታልፍናት ነገን ያወቀች ናት አይደል ለልጆቿ መስጠት ያለባትን ማህበረሰብ በምንሰራበት ተቋም ሸክማቸው የበዛ ሰዎች ነገን አሳቢ ናቸው ከአባት ጋር አገናኝተህ መንገር እንችላለን ይሄን እኮ ነው ለህፃናት እንግዲህ ገና ላላደጉ ልጆች ያ ሁሉ ጭንቀት ተጨንቆ ለህፃናት ያን ያህል አስቦ እንግዲህ ግዜን የቀደበው እኮ በዚህ ነው ገና ከስንት አመት በኋላ ለሚያድጉ ትልልቅ ለሚሆኑ ህፃናት ነው ያንን ተረት ሲያስተላልፍ የዶሮ ከኔም ጭምር ማለት ነው ስለዚህ በትክክል ተጠቅሞበታል ጊዜውን ከጊዜው ማልፏል እንዳልሽው እነሱ ተግባራዊዎች ነበሩ የድሮዎቹ ያላቸውን ያካፍላሉ እንግዲህ ደሃው ነው ማለት ነው ያላቸውን ያካፍላሉ ሰውን ይወዳሉ ባልንጀራቸውን ይወዳሉ እንደራሳቸው ይወዱታል እንግዲህ ባሁኑ ጊዜ ለማነጻጸር እና ለእናንተ ትቻለሁ ምን ይጠቅማል ግን አሁን ብዙ ጊዜ ሸክ ምን መሸከም ምን ይችላል ትውልዶች ያንን ለመሸከም ፈቃደኛ ይሆን እነኑ ይክስል ራሴንም እዚህ ትውልዶች ስለመከት ትንሽ እንደዛ አይደለንም እንዳልነው ነው ብዙ ሸክሞችን ለሰው ብሎ መሸከም ላይ ሳይሆን እኔነት እኔ ከተመቸኝ እኔ ከደላኝ ለኔ ከተመቸ የሚለውን ይሄ ቅርብ አሳቢ ትውልድ ከሆነ ምን ማድረግ አለብን ምን ተጠቀሙሳቸው አንተስ ምን ተጠቀምክ እነዛን ነገሮች ነገን አስባቸው ይሄው እኮ ከገንዘብ የበለጠ እኮ ፍቅር አለ አባቴ እኮ ጭራሽ ለኔ እኮ ተረፈ ይሄው እኔ ተጠርቼ እዚህ የመጣሁት እኮ በአባቴ ፍቅር ምክንያት ነው አይደለም
እንኳን እንግዲህ ለትውልድ ማለት ነው ለኔ ልጆች ሁሉ ገና ይተርፋል ማለት ነው ጥቅምም አለው ሰማያዊ ነው ጥቅሙ ግን ሰማያዊ ሲሆን ግን ወደ ቁሳ ካላዊነት ይቀየራል አሁን ይሄ ነው ያልገባንኛ ግን ወደ ቁሳዊነትን የሚቀየረው እኮ ያንቺ በጎ ስራ ነው ለምሳሌ እኔ ሱቅ አለኝ ሱቅ ከፍቻለሁ አይደለም ከፍቼ እኮ የሚገዛኝ ሰው ነው የምጠብቀው እዚህ ውስጥ ኔቸር የለም ወይ እዚህ ውስጥ እግዚአብሔር የለም ወይ እኔና ስራዬ መሀል እግዚአብሔር አለ ያን በጎ ነገር ካደረግሽ በዚህ ጋር የምታገኘውን ነገር አታውቂውም ይሄን ግን ለመሞከር ሊከብድ ይችላል ለአሁኑ ትውልድ ለምን የሩጫ ነው ተብሎ ነው የሚሮጠው ግን ለዚህ ነው እግዜር ፍቅር ነው የሚባለው በመሞከር ቆይ ሰውዬ ይላል እየተጣጣርኩ ነው እዚህ ክፉ ነገር ላለመስራት ጃጅ ላለማድረግ ምቀኛ ላለመሆን መጣጣሬ ራሱ አንድ እድገት ያሳድገኛል መሸከሙ እንዳለ ሆኖ የተሸከሙ ሰዎችን ደግሞ እንዶ የበለጠ ሸክማቸው እንዲበዛ ለማድረግ ንግግር በሐሳብ በሚንደርስበት ቦታ ሁሉ ሰው የተሸከመውን ሸክም እናጣጥል ምንፈርጅ አለን ከነዛ ወገን አለመሆኑም አንዱ ትልቅ ትርፍ ነው ብለህ ታምናለህ ማለት ነው ለምን እንደተሸከመ እንኳን ጥያቄ ሳይጠይቅ የሚፈርድ ትውልድ እንዲኖር እኔ አልፈልግም እንግዲህ እንዲህ አይነት ትውልድ ደግሞ ለራስ የሚጠቅም ለሀገር የሚያስብ ለታሪክ የሚያስብ ትውልድ ደግሞ ሰጥተውናልና እናመሰግናለን አንተንም እንግዳችን ስለነበር እሺ በጣም አመሰግናለሁ በዚህ አጋጣሚ ስለጠራችሁ በጣም ነው አመሰግናለሁ ኢቢኤስ አንቺንም በጣም አመሰግናለሁ ሁሉንም ክሩ በጣም ማከብረው ሞደው የቴሌቪዥን ጣቢያ ነው የምመለከተው ቀጣዩ ድንበ ኢቢኤስ ዝግጅቶች ይቀጥላሉ አሁንም በድጋሚ መልካም ጊዜ